የቲዮሪ ወይም ደግሞ የኮንሰፕቹዋል ጥያቄዎች ደግሞ ስንመለከት መጽሐፎችን ላይ ገጽ 220 እንዲሁም 221 ላይ የሚገኙ ጥያቄዎችን እዚህ ጋር መመልከት እንችላለን። የእነዚህን ጥያቄዎች ማለት ነው። ሶ ከነዚህ ውስጥ ኩዌስችን ነምበር 5 እና ኩዌስችን ነምበር 6 በካልኩሌሽን መልክ የተመለከትናቸው ናቸው። ስለዚህ የተቀሩንን 6 ጥያቄዎች እንመለከታለን ማለት ነው። ሶ ከኩዌስችን ነምበር 1 ስንጀምር ኩዌስችን ነምበር 1 ምንድነው የሚለው ዲፋይን the terms amplitude, wavelength, frequency and time period። ሶ እነዚህን አራት ተርሞች ዲፋይን አድርጓቸው ነው የሚለን። ሶ እያንዳንዱን ዲፋይን ስናደርግ እዚህ ጋር መጀመሪያ የምናገኘው ምንድነው አምፕሊቲዩድ። ሶ እሱን ዲፋይን አድርግ። ሶ አምፕሊቲዩድ means it is the maximum displacement from the equilibrium position። አንድ ዌቭ ሌንግዝ ቢኖረን ያ የዌቭ ሌንግዝ ኢኩሊብሪየም ወይም ደግሞ at rest position ከሱ በመነሳት የምንለካው ሌንግዝ ወይ ደግሞ ሃይት ወይ ደግሞ ዲስፕሌስመንት አምፕሊቲዩድ ይባላል። በዲያግራም ስለምናያቸው ሞር ቀላል ናቸው። ሶ the next one will be wavelength. Wavelength is the minimum distance from two identical points on adjacent waves። በሁለት ዌቮች መካከል የሚፈጠር ዲስታንስ the minimum distance ነው ማለት ነው። ኦኬ ቀጣይ ጥያቄ ደግሞ ፍሪኩዌንሲ። ሶ ፍሪኩዌንሲ እንደምናውቀው ሞገድ የሚል ስያሜ ያለው። ሶ the number of waves passing a given point per second። በሰከንድ ምን ያህል number of wave ማለፍ ይችላል፣ ድግግሞሽን የዌቭን ድግግሞሽ የምንመለከትበት ፓዝ ነው ማለት ነው። ሶ the last part ደግሞ the time period። ይህ ደግሞ የፍሪኩዌንሲ ግልብጦሽ ወይም ደግሞ this is the time taken for one complete wave to pass a given point። እዚህ ጋር ምን ያህል ታይም ይፈጅበታል የሚለውን ኮንሰፕት ነው የምንረዳው ማለት ነው። በዲያግራም እንመልከታቸው። ሰው እዚህ ጋር as you know ዌቭ ማለት እንደዚህ አይነት ሞሽን ያለው ነው። ሶ ይሄ ማከል ላይ የምንመለከተው the rest position የማረፊያ ቦታው ነው ወይም ደግሞ at equilibrium position ልንለው እንችላለን። ይሄ ከላይ ያሉት the peak parts ምንድናቸው? ክረስት ብለን የምንጠራቸው ናቸው። ከስር ያሉት ፓርቶች ደግሞ ትራፍ ብለን የምንጠራቸው ፓርቶች ናቸው ማለት ነው። ሶ አምፕሊቲዩድ ማለት ቅድም the vertical height ወይ ደግሞ ዲስታንስ ያልነው ከዚህ ከኢኩሊብሪየም ፖዚሽን እስከ ክረስት ወይም ደግሞ ከኢኩሊብሪየም ፖዚሽን ጀምረን እስከ ትራፍ ድረስ ያለው ይሄ ዲስታንስ ወይ ደግሞ ይሄ height ነው ማለት ነው። ለምሳሌ እዚህ ጋር እንደምታዩት በጣም ከፍ ያለ ምን አለ ሞር አምፕሊቲዩድ ዌቮች አሉን። እዚህ ጋር ደግሞ በጣም ሌስ የሆነ አምፕሊቲዩድ ዌቮች አሉን ዲፔንዲንግ ኦን ዘ ሳይዝ ኦፍ ዘ ዲስታንስ ወይ ደግሞ ዘ height ቢትዊን ዘ ዌቭ ኤንድ ዘ ኢኩሊብሪየም ፖዚሽን ማለት ነው። ሶ አምፕሊቲዩድን ከዚህ ጋር እንደዚህ አድርገን መመልከት እንችላለን። ዌቭ ሌንግዝ የሚባለው ደግሞ በሁለት ትራፍ ሊሆን ይችላል ወይ ደግሞ በሁለት ክረስት መካከል የሚኖር ዲስታንስ ነው። the distance between two successive crests ወይም ደግሞ አንድ ለምሳሌ እዚህ ጋር በሁለቱ ክረስቶች መካከል አንድ ዌቭ ሌንግዝ ሊኖረን ይችላል። እንደገና በሁለቱ ትራፍ መካከልም አንድ ዌቭ ሌንግዝ ሊኖረን ይችላል ማለት ነው። ሶ በዛ መካከል የሚገኝ the minimum distance is called wavelength። ፍሪኩዌንሲ የምንለው ደግሞ በሰከንድ ውስጥ ነው የምንለካው። ለምሳሌ እዚህ ጋር ሁለት ምሳሌዎችን ብንመለከት ከዚህ በሰከንድ ውስጥ በጣም ስለሆነ በጣም ስሎ ሞሽን ነው እዚህ ጋር እንደምታዩት። ሰው አንድ ዌቭ ነው እዚህ ያደረገው ማለት ነው በሰከንድ ውስጥ። ይሄ የሚያሳየው ምንድነው ሌስ ቫይብሬሽን ፐር ሰከንድ ወይ ደግሞ በጣም ዝቅተኛ የሆነ ፍሪኩዌንሲ ነው ያለው ማለት ድግግሞሽ ነው ያለው። እዚህ ጋር ስንመጣ ግን በሰከንድ ውስጥ ሉክ how many wave እዚህ ጋር ክሬስ እንዳደረገ ማለት ነው። ሰው ይሄ የሚያሳየው ምንድነው we have more vibrations per second። ያ የሚያሳየን we have a high frequency። so frequency of a wave is the number of vibrations per second ብለን ማስቀመጥ እንችላለን ማለት ነው። ሌላው እዚህ ጋር ሞር ዲቴል ለማየት ያህል ስፔሻሊ በፔሪየድ እና በፍሪኩዌንሲ ሳምሃው የመቀላቀል ባህሪ ስላላቸው ማለት ነው። እዚህ ጋር እንደምናየው ይሄ ሳይክል ከዚህ ጀምሮ
ፓዙ እዚህ ጋር ያልቃል። ሶ እዚህ ጋር ሁለት ሳይክል ያለ ማለት ነው። እንደገና ደግሞ ይቀጥላል። ሶ እዚህ ጋር ሁለት ሳይክል አለን። ስለዚህ ፔሪየድ ማለት ምን ማለት ነው? the period is defined as the smallest time interval required by a wave to complete a wave cycle። ለምሳሌ ከዚህ ጀምረን እንዲመተን እስከዚህ ድረስ እስክንጨርስ አንድ ዌቭ አለ። ከዚህ ተነስተን እዚህ እስክንደርስ ድረስ የራሱ ዌቭ አለ። ከዚህ በኋላ አዲስ ነው የሚነሳው ማለት ነው። ሶ በአንድ ዌቭ መካከል የሚፈጠር the smallest time interval ወይ ደግሞ የቆይታ ጊዜ ያ ፔሪየድ ብለን እንጠራዋለን። and it also denoted by t። so እዚህ ጋር እንደምታዩት በካፒታል ሌተር ቲ ነው ዲኖት የሚደረገው። this is specified in terms of second per cycle። በሳይክል ምን ያህል ሰከንድ ፈጀ የሚለው። in case of frequency ደግሞ ስንመለከት እዚህ ጋር ምን ያው ነው ማለት ነው። so the number of complete waves repetitions occurring in a unit time is referred to as frequency። በሰከንድ ውስጥ የሚደረገው ድግግሞሽ እዚህ ጋር ምን ያህል ሰከንድ ይፈጅብናል ነው። አንዱ ድግግሞሽ ለመጨረስ ምን ያህል ሰከንድ ይፈጅብናል። እዚህ ጋር ደግሞ በሰከንድ ምን ያህል ድግግሞሽ ይኖረናል የሚለውን ኮንሰፕት ነው የምንይዘው ማለት ነው። ሌላው እዚህ ጋር ያው frequency is denoted by small letter f and it is specified in terms of cycle per second። እዚህ ጋር ሰከንድ per cycle ነው። እዚህ ጋር cycle per second በሰከንድ ውስጥ ስንት ሳይክል ይኖረናል። ለምሳሌ እዚህ ጋር አንድ ሰከንድ ቢሆን በአንድ ሰከንድ ውስጥ ሁለት ሳይክል እዚህ ጋር አለ። አንድ ከዚህ ተነስቶ እዚህ ድረስ ዘን ደግሞ እንደገና ደግሞ ከዚህ ደግሞ ይጀምራል ማለት ነው። ሶ እዚህ ጋር ሬስ አደረገ እዚህ ጋር ቆመ። እንደገና እዚህ ጋር ይጀምራል እዚህ ጋር ይቆማል። እንዲህ ያለ ይቀጥላል ማለት ነው። ሶ በሰከንድ ውስጥ let's say ይሄ አንድ ሰከንድ ነው ብንል በሰከንድ ውስጥ ሁለት ሳይክል አለ ማለት ነው። እዚህ ጋር ስንመጣ ደግሞ አንዱ ሳይክል ለመጨረስ ምን ያህል ሰከንድ ፈጀበት የሚለውን ነው የምንመለከተው ማለት ነው። ያ ነው ትልቁ ዲፈረንስ። ሶ ወደ ቀጣይ ጥያቄ እንሂድ። that will be question number 2። ምንድነው የሚለን? make a scale drawing of a wave with amplitude 2 cm and wavelength 8 cm mark the amplitude and the wavelength። ኦኬ ስኬች አድርጉ ነው ወይ ደግሞ ድሮ አድርጉ ነው። ሶ እንደዚህ አድርገን ድሮ ማድረግ እንችላለን። እዚህ ጋር እንደምናየው ይሄ ቢሆን ይሄኛው the vertical y axis it is our displacement which measures in centimeter and the horizontal one will be the distance again which will be measured in centimeter። so እዚህ ጋር ሚለን 2 ሴንቲሜትር አምፕሊቲዩድ አለን። አምፕሊቲዩድ ማለት the vertical distance ነው ወይ ደግሞ ሄታችን ነው። so ይሄን ድሮ ስናደርግ እንመጣና እዚህ ጋር ሁለት ላይ አመተን አንድ ሳይክል ድሮ ማድረግ እንችላለን። አጌን ወደታችም ሁለት ማይነስ ብላችሁ ማስቀመጥ እዚህ ጋር ለሳይን እንዲመቻችሁ -2 ብላችሁ ማስቀመጥ ትችላላችሁ። ሰው አመታችሁ መሳል ትችላላችሁ ማለት ነው። ከዚህ ያለው ዲፈረንስም ሁለት ነው። ከዚህ ወር ላይ ያለውም ሁለት ነው። አጌን እዚህ ጋር ያለውም 2 ነው። ሰው እንዲያለ ዌቭ እያለ ሄዳ ማለት ነው። then the wavelength will be 8 cm። wavelength ማለት ደግሞ በሁለት ትራፍ መካከል የሚገኘው ዲስታንስ ወይም ደግሞ በሁለት ክረስት መካከል የሚገኘው ዲስታንስ ነው። ሶ ከዚህ መካከል ያለው ዲስታንስ 8 ሴንቲሜትር ነው። በላምዳ ነው እዚህ ጋር ያስቀመጥ ነው because it is a symbol for wavelengths። እንደገና ከዚህ መካከል ያለው ዲስታንስ ደግሞ እንደገና 8 ሴንቲሜትር will be our wavelengths የኛ wavelengths ይሆናል ማለት ነው። ቅድም ያያናቸው ኮንሰፕት እዚህ ጋር ማስቀመጥ ነው። ድሮ ወይ ደግሞ ስኬች አድርጉ ነው የሚለን። ከዚህ ምን እንረዳለን? the distance lambda ወይ ደግሞ the wavelengths should be 4 times the distance of the amplitude። የአምፕሊቲዩዱን 4 እጥፍ ነው ማለት ነው ላምዳችን የሚሆነው። ያንን ከዚህ እንመለከታለን ማለት ነው። እሺ ወደ ቀጣይ ጥያቄ that will be question number 3። so question number 6 እንመለከተው ምንድነው የሚለን? look at the wave shown in figures 8.28። ይሄ ከታች የምንመለከተው ምስል ማለት ነው። what are the values of its amplitude and wavelengths? ኦኬ እንግዲህ ቅድሙ ሳሉ ያለን አሁን ደግሞ በደረቅ እየጠየቀን ነው። so what are the values of its amplitude? amplitude ማለት the vertical displacement ነው። so ከዚህ እስከዚህ ድረስ ምን ያህል ሜዠር አደረገ?
ወይም ደግሞ ከዚህ እስከዚህ ድረስ ምን ያህል ሜጀር አደረገ የሚለው ስንመለከት ከዚህ ምን ያህል ሜጀር አደረገ 5 ከዚህ ወርሳች ምን ያህል ሜጀር አደረገ አጌ 5 so the amplitude will be 5 እዚህ ጋር ልናየው እንችላለን our amplitude is 5 cm በሴንቲሜትር ስለሆነ እንደገና ደግሞ ሌላ ፈልገልን ደግሞ ዌቭ ሌንግዝ ነው ያ ማለት ደግሞ ከዚህ እስከዚህ ያለው ዲፈረንስ ነው so ይሄንን ካውንት ብታረጉት ይሄን 1 ይዘላችሁ ካውንት አድርጉ 0 then እዚህ ጋር 1 then 2 then እዚህ ጋር 3 then 4 then 5 so ይሄ የሚገኘው እዚህ ጋር ለምሳሌ ይሄኛውን ተጠቅመን እንስራ between the two trough ለምሳሌ የኛ ዌቭ ሌንግዝ የሚገኘው ከዚህ እስከዚህ ነው ብለን እናስብ እናንተ እዚህ ጋር መስራት ትችላላችሁ so ይሄን ነው ሰርኩኝ ስለዚህ እዚህ ጋር ሌንግዛችን ስንት ነው የሚሆነው እዚህ ጋር ይሄ 5 ነው then እዚህ ጋር 6 then እዚህ ጋር 5 እዚህ ጋር 6 then እዚህ ጋር 6.5 ይሆናል ማለት ነው the vertical parts እዚህ ጋር ይሄኛው 6.5 ይመጣል so 6.5 look እንደገና ደግሞ ይሄኛው ማለት ደግሞ 15 is in here so ከሱ በኋላ ያለው ደግሞ ስንት ነው ማለት ነው 0.5 ነው 15.5 so ይሄንን ከዚህ ላይ ስንቀንስ ይሄን ዲስታንስ እናገኛለን ስለዚህ 15.5 ሲቀንስ 6.5 9 ሴንቲሜትር ይመጣል ማለት ነው so ይሄን እንዲያርገ መጨረስ እንችላለን ሁለቱንም ሰራን ማለት ነው question number 4 ደግሞ እንግባ question number 4 again the same as question number 3 ነው ምንድነው የሚለን look at the wave shown in figure 8.29 ይሄ ምስል ማለት ነው what are the values of its amplitude and period እንግዲህ amplitude በጣም so simple ከዚሁ ላይ ማግኘት እንችላለን ካውንት ማድረግ ነው vertical እና downward so ይሄንን ካውንት ስናደርግ እንደቀደሙ ወደ ላይ በሁለት ቨርዥን ነው የምንሄደው 0 1 2 3 4 and 5 so የሚገኘው 4 ላይ ነው ማለት ነው እናንተ የታችኛው ካውንት ማድረግ ትችላላችሁ መጻፋችሁ ላይ so amplitude is 4 4 ሴንቲሜትር ይኖረናል ፔሪድ ማለት ደግሞ between the two crests ወይም ደግሞ between the two trough መካከል የሚገኝ ሌንግዝ ነው so እዚህ ጋር ምን አለን 30 እዚህ ጋር ምን አለን 10 so 30 ሲቀነስ 10 that will be 20 second ስለዚህ ፔሪዳችን 20 ሰከንድ አምፕሊቲዩድ 4 ሴንቲሜትር እናገኛለን ማለት ነው በጣም ጥሩ ወደ ቀጣዩ ጥያቄ ደግሞ እንሂድ so question number 5 and question number 6 ለሰራን ቀጥታ ወደ question number 7 እንገባለን describe an electromagnetic wave electromagnetic wave ማለት ምን ማለት ነው የሚለን so describe እናድርግ so እንደምናውቀው electromagnetic ከስሙ እንደምንመለከተው the wave is made from electro and magnetic so electromagnetic waves are waves that consist of vibrating electric and magnetic fields again they vibrate at right angles to one another and at right angles to the wave direction ይሄን እንግዲህ ከዚህ ቀደም ያየነው አለ ከዚህ ቀደም በነበረው ቪዲዮ ላይ ተናል ሎንጊቱዲናል እና ትራንስቨርስ የሆኑ ዌቮች ዲፈረንሳቸው ማለት ነው ቫይብሬት የሚያደርጉት ፓርቲክሎቻቸው when in case of transverse wave up and down ወይ ደግሞ vertically እና downward የሆነ ሞሽን ይኖራቸዋል ያም ደግሞ ራይት አንግል እርስ በርሳቸው እንዲፈጥሩ ያደርጋቸዋል ማለት ነው በዚህ ኬዝ ደግሞ the electric wave እና the magnetic field will form right angles towards each other ማለት ነው so electromagnetic waves transfer energy through matter or across space ይሄ እንግዲህ ልዩ የሚያደርጋቸው ነው ከዚህ ቀደም እንዳያችሁት ሜካኒካል ዌቮች through matter pass ያደርጋሉ ነገር ግን electromagnetic waves can also pass through space በስፔስ መካከል ማለፍ ይችላሉ ትልቁ ምሳሌ ሊሆን የሚችለው ናቹራል ሰንላይት እሱ መውሰድ እንችላለን electromagnetic wave is also a transverse wave ይሄን ያየነው ነው
and electromagnetic waves don't get weaker as they travel mostly on space ለምንድን ነው እንደዚህ የሚሆነው? እንደምታውቁ ከሆነ ሜካኒካል ዌቮች በማቴሪያል ወይም ደግሞ በማተር ውስጥ ስለሚያልፉ ኢነርጂ ሎስት ይኖራቸዋል። ምክንያቱም በዛ ማቴሪያል ውስጥ ለማለፍ ሲሉ ማቴሪያል ውስጥ የሚያስቀሩት ኢነርጂ አለ፣ የተወሰነ ፖርሽን ኦፍ ኢነርጂ። ነገር ግን when in case of electromagnetic waves በተለይ ሞስትሊ ኢን ስፔስ ምንም ነገር ጋር ፌዝ ስለማያደርጉ ሙሉ ኢነርጂያቸው ኮንዘርቭድ፣ እንዲሁም ርቀታቸው በጨመረ ቁጥር ወይ ደግሞ ከቨር የሚያደርጉት ከቨሬጅ ኤሪያቸው በሰፋ ቁጥር የሚኖራቸው የኢነርጂ መጠንም በጣም ያላቀ ነው የሚሆነው ማለት ነው። ከፍ ያለ ኢነርጂ ይኖራቸዋል። ስለዚህ እንደዚህ አድርገን ዲስክራይብ ልናደርጋቸው እንችላለን። በዲያግራማቲካሊ ደግሞ ስንመለከታቸው እዚህ ጋር እንደምታዩት ሌትስ ሴይ ይሄ አረንጓዴውን ማግኔቲክ ፊልድ ነው ብንል፣ ይሄ በኦሬንጅ እዚህ ጋር የምትመለከቱት ደግሞ በኤሌክትሪክ ፊልድ ነው ብንል፣ ሶ ሁለቱ እዚህ ጋር ምን ያደርጋሉ? ዴፎር ራይት አንግል። ምክንያቱም ክሮስ ካረጉ ሁለት ላይኖች ክሮስ ካረጉ ዴፎርም እዚህ ጋር ራይት አንግል ነው። ሶ እዚህ ጋር ራይት አንግል ፎርም ያደርጋሉ ማለት ነው። the magnetic fields and the electric fields። እንደገና ደግሞ እዚህ ጋር the black arrow የሚያሳየው ምንድነው? the direction of the wave። ዌቭ የሚሄደው በዚህ በኩል ነው። ሶ እንዲህ አድርገን መመልከት እንችላለን ማለት ነው። in short ኦኬ፣ በጣም ጥሩ። ወደ መጨረሻው ጥያቄ ስንሄድ question number 8 ምንድነው የሚለን? describe the similarities and differences between p waves primary waves and s waves secondary waves። ስለነዚህ ታይፕስ ኦፍ ዌቭስ ከዚህ ቀደም በቪዲዮ ላይ በደንብ አይተናል። ሶ ቀደም ያለው ቪዲዮ ላይ ሞር ሄዳችሁ ብትመለከቱ ለእናንተ መልካም ነው፣ አሪፍ ከቨር ታደርጋላችሁ። ስለዚህ እዚህ ጋር ደግሞ ስፔሲፊካሊ their similarity and their difference ስናወጣ ምን አድርገን መስራት እንችላለን? ይህን ፓይ ቻርት ማየት እንችላለን። ሶ ፕራይመሪ ወይ ደግሞ ፒ ዌቭ የምንላቸው እንደማናውቀው ሁለቱም ዌቮች ኮዝ ፎር ኤርዝኩዌክ ናቸው። በቅድሚያ ፕራይመሪ ዌቭ ሃፕን ያደርግና ኦን ዘ ሰርፌስ ኦፍ ዘ ኤርዝ አት ሰርቴን ታይም በኋላ ደግሞ ሰከንደሪ ዌቭ ተከትሎት ይመጣል ማለት ነው። ሶ ያን ያህል ብዙ ዳሜጅ ይሄኛው ፎርስ ያን ያህል ዳሜጅ የለውም አስ ዚስ ዋን። ሶ ዲፍረንሳቸው ስንመለከት ፕራይመሪ ዌቭ can travel through liquids and solids, but in case of secondary wave they only travel through solid only። ለምሳሌ በጣም earthquake ሾክ እያደረገ ዌቭ ምድር ለምድር እየሄደ ሊኩዊድ ፓርቲክል ሲያገኝ ቀጥታ ይቆማል ማለት ነው። the primary waves ወይ ደግሞ p wave pushes and pulls materials as they move through earth። ይሄ ማለት የሚያሳየው they have ሎንጊቱዲናል ዌቭ ወይ ደግሞ ኮምፕረስ ወይ ደግሞ ኤክስፓንድ እያደረጉ ነው ሙቭ የሚያደርጉት ማለት ነው። እዚህ ጋር ደግሞ they have the opposite of longitudinal wave which are transverse wave አላቸው። እንግዲህ ስለ transverse wave ከዚህ ቀደም እንዳየነው they move or vibrate vertically upward and downward። so እዚህ ጋር makes the rocks vibrate up down or sideways እንዲሆን ያደርጉታል ማለት ነው። again p waves travel about 8 km per second። እዚህ ጋር ደግሞ በሃፍ ይቀንሳል። secondary wave they travel at about 4.5 km per second። they cause the first movement you feel in an earthquake። የመሬት መንቀጥቀጥ አለ በተባለበት አቅጣጫ ወይ ደግሞ ቦታ ላይ መጀመሪያ የሚሰማችሁ ነገር የዚህ ዌቭ ምልክት ነው። ይሄ ዌቭ ካለፈ በኋላ ዩዥዋሊ በጣም ሃርድ የሆነ ዌቭ ታይፕ ይመጣል። that will be secondary wave. so this usually causes more building damage። ህንጻ ምናምን የሚያፈራርሰው ይሄኛው ዌቭ ነው። የሁለቱ አንድ የሚያደርጋቸው ነገር they originate from same focus, they begin at the same time and also can be felt at earth's surface and also they are both types of wave ማለትም ትችላላችሁ። again they are also what kind of wave ከተባሉ ደግሞ they are earthquake waves ብለን ልንመልስ እንችላለን። በዲያግራም እንመልከታቸው የተወሰነ ያህል እንዲህ እንቅስቃሴ ነው የሚኖራቸው። እዚህ ጋር ኤስ ዌቭ እንቅስቃሴያቸው ዳውንዋርድ እና አፕዋርድ ስለሆነ የሚፈጠረው ዌቭ እንዲህ አይነት የሮክ ማቴሪያል ይኖረናል ማለት ነው። እዚህ ጋር ደግሞ ፑል ኤንድ ፑሽ አጌን ኤክስፓንድ እዚህ ጋር ደግሞ ኮምፕረስ እያደረግን
የምናገኘው የዌቭ ታይፕ ነው which are the p wave type የሚባሉት ማለት ነው። ሶ መጀመሪያ ሀፕን የሚያደርገው ይሄ ነው። ኔክስት እንዲህ አይነት ሼፕ ደግሞ ይዞ ይመጣል እያላቀ ሲመጣ ማለት ነው። ስለዚህ የዛሬ ቪዲዮ እዚህ ላይ ጨርሳለሁ። መልካም ጥናት።